የወልድያ ከተማ ነዋሪዎች የከተማቸውን ሰላም ለማረጋገጥ እያደረጉት ያለውን ተሳትፎ አጠናክሮ ሊቀጥሉ እንደሚገባ የወልድያ ከተማ አስተዳደር ጥሪ አቀረበ። የከተማው ማህበረሰብ በተለይም ወጣቱ የአካባቢውን ሰላም በመጠበቅና ለሰራዊቱ ደጀን በመሆን እያደረገ ያለው ተሳትፎ የሚበረታታ መሆኑንም የከተማ አስተዳደሩ ከንቲባ አስተውቋል። ባላለም እየተጨማሪ ዘገባለው። የኢፌዴሪ መንግስት በትግራይ ክልል የተኩስ አቁም ውሳኔውን ተከትሎ አሸባሪው የትህነግ ቡድን በተለያዩ አካባቢዎች ጦርነት በመክፈትና የሐሰት ወሬዎችን በማሰራጨት ላይ ይገኛል። ይህንን ህገወጥ ጦርነትና ሉባልታ ወሬ በመመከት የወልድያና አካባቢው ነዋሪዎች የድርሻቸውን እየተወጡ መሆናቸውን የወልድያ ከተማ ከንቲባ መሐመድ ያሲን ተናግረዋል። በከተማችን ባለፉት ሁለት ቀናት በተፈጠረው አሉባልታ ወሬ ምክንያት ማህበረሰባችን ከአካባቢው እንዳይሰደድ፣ ቀየውን ለቆ እንዳይወጣና ከተረጋጋ ህይወቱ ወጥቶ በስደት ላይ እንዳይሆን ከመቼውም ጊዜ በላይ እጅግ በተናበበና በተቀናጀ መንገድ የከተማችን ወጣቶች ከከተማው አመራርና ከሚመለከተው አካላት ጋር በመቀናጀት ሰላሙን የማስጠበቅ ስራ በከፍተኛ ሁኔታ እየሰሩ ነው የሚገኙ። በተለይም ሌሊትም ሆነ ቀን ራሱን የቻለ አደረጃጀት ተፈጥሮላቸው አካባቢውን በመጠበቅ እንደነዚህ አይነት አሉባልታ የሚያወሩ ሰዎችን አፈንፍኖ እና አድኖ በመያዝ ለሚመለከተው አካል በማቅረብ በህግ እንዲጠየቁ የማድረግ ስራ በመስራት ከዛ ባለፈም ይህንን ምቹ ሁኔታ ተጠቅመው ይህንን መደነጋገርና ከተማ ውስጥ ያለውን አሉባልታ መሰረት ተደርጎ ሰርገው የሚገቡ የትህነግ ተላላኪዎችን በአግባቡ ፈትሸው ለሚመለከተው አካል በማስረከብ እርምጃ እንዲወሰድ የማድረግ ስራ እየተሰራ ነው ያለው። ስለዚህ የከተማችን ማህበረሰብ ሚና፣ ከምንም በላይ ደግሞ የወጣቱ ሚና በታሪክ ደረጃ የማይረሳ አኩሪ ገድል እየፈጸመ መሆኑን በተደጋጋሚ እየገለጽ ነው። አሁንም ያንኑ ገድሉን እየፈጸመ ያለ እንደሆነ ለማየት ሞክረናል። ከንቲባው አያይዘውም የከተማው ነዋሪ በተለይም ወጣቱ ለሰራዊቱ ደጀን ለመሆንና ማንኛውንም የጥፋት ኃይል ለመመከት ዝግጁ መሆናቸውን ነው የገለጹት። በተለይ በህግ ማስከበር ስራ ላይ፣ በከተማ የጸጥታ ስራ ላይ፣ በከተማ ቁልፍ በሮችና በዋና ዋና ተራራዎች ላይ አካባቢውን እየጠበቀ ከጠላት እይታ ውስጥ ከተማችን እንዳይገባና እንዳይወድቅ የሚጠበቅባቸው ሚና የሚወጡ አካላትን በሬሽን የማቅረብ ተገቢውን ሆነ ሎጂስቲክስ በማቅረብ በኩል የከተማችን ማህበረሰብና አንዳንድ የንግዱ ማህበረሰብ ተወካዮች ሀብት በማሰባሰብ ቁርስ ምሳራት እየጋበዙ ያሉበት ሁኔታ የበለጠ ለሰራዊቱ ለጸጥታ መዋቅሩና ህግና ሰላምን ለማስከበር እየተንቀሳቀሰ ላለው አካል ከፍተኛ የሆነ ደጀንነትን እያረጋገጡ ነው የሚገኙት። በጥቅል ተወስዶ ሲታይ የወልድያ ከተማ ማህበረሰብ አሁን ባለው ነባራዊ ሁኔታ ከተማችን ሰላም እንድትሆን ብቻም ሳይሆን በከተማችን ሊቃጣ የሚችል የትኛውንም አይነት ጥቃት ለመከላከል የሚያስችል የተደራጀ ቁመና ላይ እየደረሰና ይህንንም ከሚመለከተው አካላት ጋር ተቀናጅቶ በአግባቡ ሌት ተቀን እየሰራ መሆኑን ነው የሚያመላክተው። የሐሰተኛ መረጃዎችን ባለመቀበልና በህልውና ዘመቻው ውጤት እስኪመዘገብ መላው የከተማው ነዋሪ በተለይም ወጣቱ የጀመረውን ተግባር አጠናክሮ እንዲቀጥል ከንቲባ መሐመድ መልእክት አስተላልፈዋል። ከቀጣይ አኳያ በየትኛውም አሉባልታ ማህበረሰባችን ሳይደናገርና ሳይቸገር ተረጋግቶ አካባቢውን እንዲጠብቅ ከከተማ አስተዳደሩና ከሚመለከተው የጸጥታ መዋቅር ትክክለኛ መረጃ እስካልተገኘ ድረስ ህዝባችን ተረጋግቶ ባለበት ሰላሙን አስጠብቆ ለጠላት በር ሊሆን የሚችል ምቹ መደላድል እንዳይፈጥር የበኩሉን ኃላፊነትና ታሪካዊ ድርሻ መወጣት ይኖርበታል ብዬ አስባለሁ። በሁለተኛ ደረጃ የከተማችን ወጣቶች አሁን በጀመሩት አግባብ ደከመኝ ሰለቸኝ ሳይሉ ያላቸውን ግብዓት ተጠቅመው ከጸጉረ ልውጥ በከተማችን ላይ ሊኖር የሚችለውን አጠቃላይ ህገ ወጥነት አልፎ አልፎ የሚታዩ የህገ ወጥ ተኩሶችን በመከላከል በኩል በተጀመረው አግባብ አጠናክሮ መቀጠል መቻል አለባቸው። በሶስተኛ ደረጃ በከተማችን በርካታ አገልግሎት ሰጭ ተቋማት ይገኛሉ። እነዚህ አገልግሎት ሰጭ ተቋማት ልክ እንደወትሮ ሁሉ ከተማችን ሰላም መሆኗን በአግባቡ እየተገነዘቡ ስለሆነ የሚጠበቅባቸውን አገልግሎት ተረጋግተው ለተጠቃሚው ማህበረሰብ ተደራሽ የሚያደርጉበትን ሁኔታ መስራት መቻል ይኖርባቸዋል። የሰሜን ወሎ ዞን ብልጽግና ጽህፈት ቤት ኃላፊ አቶ ጋሻው አስማሚ በበኩላቸው ጠላትን ለመመከት ሁሉም የድርሻውን እየተወጣ መሆኑን ገልጸው በህልውና ዘመቻው ለመሳተፍ ስልጠና እየወሰዱ ላሉ ወጣቶች ተጨማሪ ትጥቅ እንደሚያስፈልግም ተናግረዋል። አሁን ባለው እንቅስቃሴ ወጣታችን እያሰለጠን ነው። በብቃት ገብቷል፣ በብዛት ገብቷል። ይህን የሰለጠነ ወጣት ማስታጠቅ አለበት። የክልሉ መንግስት ይህን ልዩ ትኩረት ሰጥቶ መሳሪያ ማቅረብ አለበት። የፌዴራል መንግስት መሳሪያ ማቅረብ አለበት። የወረዳው አስተዳደርና የአካባቢው ህብረተሰብ የግብርና ስራዎችን እያገዛቸው መሆኑን በሰሜን ሜጫ ወረዳ የዘማች ሚሊሻ ቤተሰቦች ተናገሩ። የአካባቢው አርሶ አደሮችም የዘማች ሚሊሻ ቤተሰቦችን ከመደገፍ ባለፈ አሸባሪውን ትህነግ ለመደምሰስ ዝግጁ መሆናቸውን ገልጸዋል።